ሃሌሉያ ሃሌሉያ ክብር ለጌታ ለኢየሱስ ክርስቶስ ይሁን የሚደንቅ ነው እቺ እስራኤል ምድር ነች እግዚአብሔር ቃል ሲናገር ዘዳግም 28 ቁጥር 8 ላይ እግዚአብሔር አምላክ በሚሰጥህ ምድር ይባርካል እግዚአብሔር ለአብርሃም የሰጣት ምድር ነች እቺ ምድር የሚገርመው ነገር አሁን ያለሁት ኔቴንያ የምትባል ከተማ ነው ከቴል አቪቭ ቀጥሎ ያለች ከተማ ነች የሚገርመው ነገር በዚህ ከተማ ውስጥ ኔቴንያ ማለት መጀመሪያ የስሙ ትርጉም God has given ማለት ነው እግዚአብሔር ሰጠኝ ማለት ነው ክብር ለጌታ ይሁን በዚች ምድር ውስጥ የሚገርም በረከት አይቻለሁ አሁን እንዳልኳችሁ ይሄ ቢች ዳር ነው የሚገርመው ነገር የከተማዋ ውበት በጣም ልብ የሚነካ ነው እኔ በእስራኤል እንግዲህ ለ ብዙ ጊዜ መጥቻለሁ እዚህ እና እስራኤል ከተማን ሳይ ታውቃላችሁ እስራኤል ያብርሃም አይደለችም አብርሃም ምድር የለውም ነበር እስራኤል የምትባለው ኔሽን the whole nation እስቲ አይነ ማየት እስከሚችሉ ድረስ ተመልከት ብሎ እግዚአብሔር የሰጠው ምድር የሚገርም ነው ውበቷ የከተማዋ ውበት የምድሪቱ በረከት የምድሪቱ ህዝብ በጣም በሚያስደንቅ ሁኔታ እግዚአብሔር አምላክ ልክ እዚህ እንደደረሳችሁ ነው በረከታችሁ የሚጀምረውና ይሄ እኔ ካረፍኩበት ማረፊያ ወይም ክፍል ቀጥሎ ያለ ቪው ነው በጣም እንደምታዩት በጣም ያምራል ቢች ነው በዚህ ጋር የምታዩት እግዚአብሔር አምላክ ስሙ የተባረከው እቺን ምድር ሁሉም ሰው ማየት አለበት ብዬ አስባለሁ ምክንያቱም አንደኛ we are christian ሁለተኛ the bible truth ወይም ደግሞ የመጽሐፍ ቅዱስ እውነት ታሪክ ኖቬል እንዳሉ ልብወለድ እንዳሉ ሆነ የምትታረጋግጡ እዚህ ከተማ ስትመጡ ነው ምናልባት እግዚአብሔር ቢፈቅድ ባሉኝ ዋና ዋና የሚባሉ ቦታዎችን እንደዚህ በቲክቶክ ላይ አስቀምጥላችኋለሁ ለምሳሌ በጣም እፈልጋችሁ አድርጉ ቦታዎች አሉ ለምሳሌ ይሄ ካርሜል ማውንቴን ነው ኤልያስ በቀርሜሎስ ተራራ ብዙዎችን የጨረሰበት እንዲሁም ደግሞ ይሄ ዘ ጋርደን ቱም የሚባለው የኢየሱስ ክርስቶስ ከሞተ በኋላ አስክሬኑን ያስቀመጡበትን ቦታ እንዲሁም ደግሞ ኢየሱስ ክርስቶስ በነበረ ጊዜ ማለት እቺ ቤተሳይዳ የምትባል የውሃውን መንቀሳቀስ እያዩ ብዙ በሽተኞች ሊፈወሱ የሚወዱበትን ቦታ በጣም ብዙ ቦታዎች አሉና እግዚአብሔር ቢፈቅድ የሆነችውን ነገር አስቀምጥላችኋለሁ እቺን ከተማ ግን በደምብ ይዋት ፓርኳት በኢየሱስ ክርስቶስ እግዚአብሔር ለአብርሃም የሰጠው የእስራኤል በረከት ሁሉ በኢየሱስ ስም በእናንተ ላይ ይሁንላችሁ ተባረኩልኝ በጣም ወዳችኋለሁ you are blessed god bless you